በአሁኑ ሰዓት ኢትዮጵያ ውስጥ ዶላር በጥፍ ጨምሯል። በዚህም የተነሳ የተለያዩ ማህበራዊ ኑሮቻችን አቅጣጫቸውን ቀይረዋል። እየቀየሩም ነው። ማለቴ ከትንሽ እስከ ትልቅ የሚባለው እያንዳንዷ ነገር ላይ በዚህ ግባ በማይባል መልኩ ጭማሪ እየተደረገ ይገኛል። ከዚህ ምክንያት ጋርም ተያይዞ የቤት ኪራይ መጨመር እንደ አንድ ምሳሌ ይነሳል። በዚህ ሰዓት አንገብጋቢውና ብዙ ሰዎች የራሳቸውን ስራ መስራት እየፈለጉ እንዳይሰሩ የሚያደርጓቸው በዚሁ በቤት ኪራይ ውድ መሆን ምክንያት ነው። ሰላም ጤና ይስጥልኝ ውድ የገበያ ቻናል ተመልካቾቻችን፣ በሀገር ውስጥ እንዲሁም በውጭ ሀገር የምትገኙ ውድ ቻናላችን ቤተሰቦች፣ በመግቢያ ላይ ለመጥቀስ እንደሞከርኩት በስደት ከሀገራችሁ ወጥታችሁ ዛሬ ነገ ወደ ሀገሬ ገብቼ የራሴን ስራ መስራት እፈልጋለሁ የምትሉ ይህንን ነገር እንዲተቋቁማችሁ አለቻችሁ ገንዘብ ስራ ትጀምራላችሁ የሚለውን ማካፍላችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልኩኝ ቻናላችንን ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረጋችሁ እንዳትረሱ። አብራችሁን ቆዩ። ዶላር ሲጨምር እንደምታውቁት ከትንሿ ነገር ጀምሮ እስከ ትልቁ ነገር ሁሉም ነገር ይጨምራል። በእርግጥ ልክ አይደለም። መጨመር የነበረበት እንደ መሰረቱና እንደ ህጉ ኤክስፖርትና ኢምፖርት የሚደረጉ እቃዎች ናቸው። ከውጭ ተገዝተው የሚመጡና ወደ ውጭ የሚሸጡ እቃዎች ነበሩ መጨመር የሚገባቸው። ነገር ግን አሁን ባለንበት ዶላር ሲጨምር እያንዳንዱ ነጋዴ በያዘው እቃ ላይ ይጨምራል። እኔ ለምን እንደሆነ አላውቅም። ኢቨን ምክንያታቸውን እንኳን ስንጠይቅ ለምንድን ነው የሚጨምረው ስንላቸው ያልሰማችሁም እንዴ ዶላር እኮ ጨምሯል ነው እንጂ እቃው ጠፍቷል ብለው እንደ ምክንያት እንኳን አያቀርቡትም። በተለይ አሁን ከዶላር መጨመር ጋር ተያይዞ ነጋዴዎች በእያንዳንዷ እቃ ላይ እቺ ትንሽ ሀገራችን በምትመረት ምርት ላይ እንኳን የማይባል ጭማሪ እያሳዩ ነው። ይህ ነገር እኔ ወይም እናንተ ጩኸን ለውጥ የምናመጣው ነገር አይደለም። ቅድም ብያለሁ፣ የሚመለከተው አካል ዝም ሊል አይገባም። ነጋዴዎችን ሊቆጣጠር ይገባል። ምክንያቱም ኢምፖርት አድርገው እንኳን የሚያመጡ ሰዎች እንደዚህ ቢያማርሩ አው ልክ ናቸው፣ ዶላር ጨምሯል ልክ ነው። ነገር ግን እዚሁ ሀገራችን ላይ የሚሸጠው እያንዳንዷ ነገር ላይ ለውጥ አላት። አሁን ለምሳሌ ጤፍን መመልከት እንችላለን። ከተወሰኑ ወራቶች በፊት እኔ የማስታውሰው እንኳን በሀያዎቹ ቤት ውስጥ ይሸጥ ነበር። አሁን አንድ ኪሎ ጤፍ 40 ብር እስከ 45 ብር ይሸጣል። በጣም ነው የሚገርመው። ከሽሮ እስከ በርበሬ፣ ከጤፍ እስከ ቤት ኪራይ መጨመር ደርሷል። በአሁኑ ወቅት የኑሮ ጣራው መጨረሻው ደረጃ ላይ ደርሷል ማለት ይቻላል። ማጋነን ባይሆንብኝ ማለት ነው። የዶላር መጨመሩ ለአንዳንዱ ጥቅም አለው። ዶላር ሲጨምር ከሀገራችን ከኢኮኖሚም ጋር ላይመጣጠንልን ይችላል። እየተመጣጠነም አይደለም። የኑሮ ውድነት ይኖራል። ድሃ ወጥቶ መግባት እየቻለ አይደለም። የቤት ኪራይ ጭማሪ ይኖራል፣ እየተጨመረ ነው። የተለያዩ የቤት እቃዎች ላይ ጭማሪ እየተደረገ ነው፣ እውነት ነው። ምግብ ነክ ነገሮች ላይም በጥፍ ጨምሯል። አዎ በጥፍ ጨምሯል። ይሄ ውሸት አይደለም፣ እያለ እየኖርንበት ያለው ነገር ነው። ድሃው ማህበረሰብ ለኑሮ እጅግ በጣም ይቸገራል፣ እየተቸገረም ነው። ነገር ግን በስደት ላይ ሆናችሁ ቅድም ላልኳችሁ ለአንዳንዶቻችሁ ጥቅም ሊኖረው ይችላል ብያችኋለሁ። ያው እዚህ ለሚኖረው ህዝብ ነው እንጂ በስደት ሄዳችሁ ገንዘባችሁን በህጋዊ መንገድ ወደ ኢትዮጵያ ለምትልኩ በጣም አሪፍ የሆነ ነገር ሁኔታ ውስጥ ላይ ነው ያለው። አሪፍ ምንዛሬ ስላለው በአግባቡ በህጋዊ መንገድ ልካችሁ ድሮ የነበረውን ነገር አሁን ማሻሻል ትችላላችሁ። ሌላው በብላክ ማርኬት ለምትልኩ ደግሞ ያው ዶላር ሀገራችን ውስጥ ሲጨምር በሌላውም ዓለም ሀገራት ስለሚጨምር በዛም መንገድ የምትጠቀሙ በጥንቃቄ መጠቀም እንዳለባችሁ ይህን መረጃ ሾክልላችሁ ወዳለው። ውድ ተመልካቾቻችን ከአንድ ወር በፊት የአንድ ዶላር ምንዛሬ በህጋዊ መልኩ 38 ብር ነበር። አሁን ባለንበት ወቅት ደግሞ 40 ብር እና ከዛም በላይ ነው። በሳንቲሞች እንትን ይላሉ፣ ከዛም በላይ ሆኗል። በብላክ ደግሞ ስናየው 50 ብር እና ከዛም በላይ ይሆናል። በጣም ጣራውን ነክቷል ማለት ይቻላል። ይህ ለአንዳንዶቻችሁም ጥቅም ነው፣ እድላችሁንም መጠቀም ትችላላችሁ። ሌላው በሁለተኛ ደረጃ ዛሬ የምንመለከተው ስለ ቤት ኪራይ ጉዳይ ነው። በጣም አንገብጋቢ ነው፣ የሁሉም ሰው ጥያቄ ነው። እንግዲህ ዶላር ሲጨምር ሁሉም ነገር ይጨምራል ብያችኋለሁ። ብዙ ሰዎችም ትንሽ ብትሆንም ብር ኑሯቸው የራሳቸውን ስራ መፍጠር እየፈለጉ በዚህ በቤት ኪራይ ችግር ምክንያት ቤታቸው ቁጭ ብለዋል። በስደት ሄዳችሁ ሰርታችሁ ወደ ሀገራችን ገብተን የራሳችንን ስራ መስራት እንፈልጋለን ብላችሁ አሁን ባለው ችግር ምክንያት ብሄድስ ምን እሰራለሁ ብላችሁ በባዕድ ሀገር ላይ ግራ ገብቷችሁ ተቀምጣችሁም ሊሆን ይችላል። ልክ ናችሁ። ነገር ግን ምንም አይነት ነገር ወይም ምንም አይነት ምክንያት ያሰባችሁትን ከመስራት እንዲያስቆማችሁ አትፍቀዱለት። ይህ ነገር እንደኔ እየጨመረ እየባሰ እንጂ እየቀነሰ መሄድም አይደለም። ካለፉት 2-3 ወራቶች በፊት የነበረውና አሁን የነበረው ኑሮ አንድ አይደለም፣ የቀነሰም ነበር።
የፈለጋችሁትን ነገር ወጣችሁ መታገኙበት በትንሽም ብር ቢሆን ገስታችሁ መትገቡበት ዘመን ነበር። አሁን ግን ብሩ ያለም ግን ኑሮ ጣራ ነክቷል፣ እቀው ነው የተወደደው። እና ይህ ነገር እያየሁት ሲሄድ ዝም ብዬ ሳየው እየባሰ እየጨመረ ነው። አንደኛ ህዝባችንም እየጨመረ ነው። ያው እንግዲህ ብዙም ልጆች ይወለዳሉ፣ ያድጋሉ፣ ያው እንደኛ አይነት እድሜ ላይ ይደርሳሉና ኑሮው እየጨመረ ነው የሚሄደው። ታዲያ ይሄን ፈርታችሁ ገና ለገና የቤት ኪራይ ውድ ነው፣ እዛ ሄጄ ስራ መስራት አያስችለኝም ብላችሁ እስከ መቼ ነው በሰው ሀገር በስደት ላይ ሆናችሁ በእንግልት በስቃይ ያለ ነፃነት በሰው ሀገር ቁጭ የምትሉት? እስከ መቼ ነው ይሄ ነገር የሚሆነው ባይነኝ እኔ። ምክንያቱም ወደ ሀገራችሁ ብትገቡና የሆነ ሰዓት ላይ እኮ ተቸግሮ ችግርም ያልፋል። ያን ነገር ተቋቁማችሁ የራሳችሁን ህይወት ብትጀምሩ መገንባት ብትጀምሩ ነው እኔ የምለው። ምክንያቱም የሰው ሀገር የሰው ነው፣ የምሬን ነው የምላችሁ፣ የሰው የሰው ነው። ወደ ሀገራችሁ ኑ ባይነኝ። ለምን ኑት ያለሽ ብላችሁ የምትጠይቁት ይቻላላችሁ። በዚህ ሰዓት እንዴት ኑቴን አለሽ? እያየሽ ነው ባለችን 100-200 ሽንብ እንኳን ብንይዝ ቤት ኪራዩ ብራችን ይዝብናል ልትሉም ትችላላችሁ። ልክ ናችሁ። እኔም በእናንተ ቦታ ብሆን እንደዛ ነው የምለው። ግን ይህን ችግር ፈርታችሁ እስከ መቼ ነው በውጭ የምትቀመጡት? እስከ መቼ ነው በራሳችሁ ሀገር በነፃነት እፎይ ብላችሁ መስራት የማችሉት? እስከ መቼ ነው ይሄ ነገር የሚቀጥለው ብዬ ነው የማስበው። ግን ይህን ስላችሁ ያለምንም ምክንያት አይደለም። ትንሽም ብር ኑሯችሁ የቤት ኪራዩን ወይ የሶስት ወር እናም ከዚያም በላይ እንዲሆን የሚያደርጉባችሁ የቤቶቹ ባለቤት ሳይሆኑ አንዳንድ ራስ ወዳድ በሆኑ ደላሎች ምክንያት ነው። የምሬን እምላችሁ በጣም ራስ ወዳድ የሆኑ ደላሎች አሉ። በእርግጥ የእነሱም ስራ ነው፣ ነገር ግን አያስቡም፣ አይራሩም፣ በጣም የዋህ አይሆኑም ማለት ነው። ለራሱ ጥቅም ሲል ሰውን የሚጎዳ ደላላ ነው ያለው። እነዚህ ደላሎች ቤቱን የሶስት ወር እና ከዛ በላይ የሚያስደርጉባችሁ ለራሳቸው ኮሚሽን ሲሉ ነው። ከተከራዩ ከአከራዩ 2% ኮሚሽን አላቸው። ወሩ እየጨመረ በሄደ ቁጥር ልብ በሉ፣ ወሩ እየጨመረ በሄደ ቁጥር እነሱም የሚያገኙት ኮሚሽን በእጥፍ ይጨምራል። በእጥፍ ነው እያልኳቸው ያለሁት። አይደለም ለንግድ ስራ ቤት ስትከራዩ ቀርቶ በትንሹ አንድ ክላስ ቤት ምናልባት የ2000 ቤት ልትም ትችላለች፣ ወይ 1500 ወይ 1000 ብር ክላስ ልትሆን ትችላለች፣ ክፍል ልትሆን ትችላለች። ደላላ ሲያገናኛችሁ ከ200 እስከ 400 ብር ይቀበላችኋል። ምናልባት ቅርብ ነው ያገኘበት። በእርግጥ ልክ ነው እኮ እኔ እሱም ማይጠቀም አይደለም፣ ስራ ነው እየሰራ ያለው። አንደኛ ደላሎች ጊዜያችንን ሴብ ያደርጉልናል፣ ጉልበታችንን ይቆጥቡልናል። በቀላሉ እነሱ ኮሚኒኬት ስለሚያደርጉ ያገኛሉ። ነገር ግን በዛ ነው እኔ እያልኩ ያለሁት። በጣም እንትን የሚሉተኝ በዛ ይህ ነገር ስለሚሆን ይህን እንደ ምሳሌ ነገርኳችሁ። እናንተ ለስራ የምትፈልጉትን ቦታ ቤት በራሳችሁ መንገድ ብትፈልጉት ይደክመኛልም ልትሉ ትችላላችሁ። ነገር ግን ወይ በጓደኞቻችሁ ወይ በዘመዶቻችሁ ወይም በምታውቁት ሰው ወይም እራሳችሁ ወጥታችሁ ጠዋት ማታ ወጥታችሁ እራሳችሁ ከአከራዩ ጋር ፊት ለፊት በቀጥታ ብትገናኙ፣ እራሳችሁ ሄዳችሁ ቀጥታ ከአከራዩ ጋር ብትገናኙ። ምክንያቱም የኢትዮጵያ ሕዝብ እኮ አብዛኛውን ክፉ አይደለም። እውነቴን ነው የምላችሁ፣ ክፉም እንዳለ የዋህም አለ። ችግራችሁን ነግራችሁት ስራ ልሰራ ነው ብትሉ የሚራራ በጣም ብዙ የቤት አከራይም አለ፣ በጣም ብዙ ሰዎችም አሉ። እና እኔ የምለው በጓደኛችሁ አልበለዚያም በራሳችሁ ደላላ ሳታስገቡ ይህን ነገር ልክ ስራ መስራት ስትፈልጉ ይህን ነገር ብትጨርሱ። ስለ ቤት ኪራይ ጉዳይ ወይ ዘመድ ላይኖራችሁ ይችላል፣ ወይ ጓደኛ ላይኖራችሁ ይችላል። ነገር ግን በራሳችሁ ፈልጉ። በቃ እያንኳኳችሁም እያንዳንዱ ቦታ ቢሆን ብትፈልጉና የቤት ኪራዩን ጉዳይ ራሳችሁ ፊክስ ብታደርጉ ከዛ በኋላ ግፋ ቢል የሚጠይቃችሁ የሁለት ወር ወይ አንድ ወር ነው የቤት አከራዩ። ችግራችሁንም ነግራችሁት ለስራ እንደሆነ ነግራችሁት ሁለት ወር ግፋ ቢል የሚጠይቃችሁ ነው። ደላላ ሲገባበት ግን ከሶስት ወር እና ከዛ በላይ የሚጠይቀው። ስለዚህ ይህን ነገር በራሳችሁ መንገድ ያለምንም ደላላ ሳታስገቡ በራሳችሁ መንገድ ብትጨርሱት ነው የምለው። ምክንያቱም ችግርን ፈርቶ ሁሌ መሸሽ የለም ማለት፣ ከችግር ማምለጥ አንችልም፣ መሸሽ የለም። ከትንሽ ነገር ነው የሚጀምረው። ምሳሌ አለ፣ ድሃ ጉልበቱን አይቆጥርም ይባላል። ስራ መስራት ከፈለጋችሁ ጉልበታችሁን አትቆጥሩም። መታችሁ ፈልጋችሁ መስራት ትችላላችሁ። ያው ምሳሌው ምናልባት ፊት ላይ ያደርግ ይችላል። ነገር ግን ድሃ ናችሁ እያልኳችሁ አይደለም። ደግሞ ድሃ ናችሁ ሳይሆን ድሃ ጉልበቱን አይቆጥርም ስላችሁ፣ መስራት ሲፈልግ የሆነ ሰው መለወጥን ሲፈልግ ጉልበቱን አይቆጥርም ወይም ጊዜውን አይቆጥርም። በቃ ነገን ስለሚያስብ ብቻ ወደፊት ይራመዳል። ምንም አይነት ነገር አያግደውም። ስለዚህ ኑ ወደ ሀገራችሁ በሰላም
በነፃነት ስራ ፈጥራችሁ ለራሳችሁ እንዲሁም ለህት ወንድሞቻችሁ ስራ ፈጣሪ ሆኑ አገራችሁን መታሳድጉ ሰዎች ሆኑ ነው ይያልኩ ያለሁት ምክንያቱም ምንም ነገር ፈጥራችሁ ሁሌም በሰው ሀገር መቀመጥ የለም የራሳችሁ ኑሮ ጀምሩላለሁ ምክንያቱም ይሄ ነገር እየባሰ እንጂ እየቀነሰ መሄድ አይመስልም በርግጥ ፈጣሪ ታርቆን ቢቀንስልን መልካም ነው ነገር ግን አሁን ባለንበት ነገር እየጨመረ ነው ይሄድ ያለው በአጠቃላይ እነዚህ ሁለት ሐሳቦች በአሁኑ ሰዓት በጣም ሰው ያስቸገሩ ያሉ ጉዳዮች ስለሆኑ ነው ዛሬ ይዤላችሁ የመጣሁት በዶላር መጨመር ምክንያትም በጣም ብዙ ነገር ጨምሯል እንዲሁም በቤት ኪራይ ምክንያትም በጣም ብዙ ሰው መስራት እየፈለገ ቤቱ ቁጭ ስላለ ነው ይሄን ሐሳብ ወደ እናንተ ያመጣውላችሁ ያ እንግዲህ በአጠቃላይ በዶላር መጨመሩ ምክንያት አንዳንዶቻችሁ ተጠቀማላችሁ በህጋዊ መልኩም እየላካችሁ ምንዛሬ ከፍ ስላለ ማለት ትችላላችሁ ሲቀጥል ደግሞ በብላክ ምንትን የምትሉ ጠንቀቅ ብላችሁ እሱን ማድረግ ትችላላችሁ ባይኔ እንግዲህ ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄን ይመስል ነበር በቀጣይ ይሄን ብታቀርብልን መልካም ነው ስለዚህ እንደዚህ ሐሳብ አስተያየት ካላችሁ ይሄን አቅርብልን እንደዚህ ብትሆኝ መልካም ነው ብላችሁ ሐሳብ አስተያየት ካላችሁ በኮሜንት ስር ጻፉልን ሁሌም የሚደርሰን ይሆናል ቻናላችንን ሰብስክራይብ ላይክ ሼር ማድረጋችሁ እንዳትረሱ በቀጣይ በሌላ ፕሮግራም እስክንገናኝ መልካም ጊዜ